አድማጮች እስካሁን እንግዲህ እስካሁን እንዳቀረብኩት ለሶሻሊዝም ወይም ኮሚኒዝም አይቀሬነት ማርክሲስቶች በመከራከሪያነት ያቀረቡት አንደኛ የግል ሀብት ለምርት ኃይሎች እድገት እንቅፋት ስለሚሆን የምርት ኃይሎች እድገትን ደግሞ ማንም ማቆም ስለማይችል ጥሶት የግል ሀብትን እንደሚያጠፋው የግል ሀብት ግንኙነትን የምርት ግንኙነትን እንደሚያጠፋው የግል ሀብት የብዝበዛ መንስኤም ስለሆነ ብዝበዛው እየከፋ ሄዶ የሰራተኛው የተቀጣሪው ሰራተኛ የፋብሪካ ሰራተኛ የዕለት ተዕለት ኑሮ ከጊዜ ወደ ጊዜ እየከፋ በመሄድ ሰራተኛው ወዛደሩ የምርት ኃይሎች እድገት መገለጫ ማህበራዊ ኃይል ሆኖ የግል ሀብትን የማጥፋት ንቃተ ህሊና እንደሚኖረውና በዚህም የግል ሀብትን የማጥፋት ጉዳይ አይቀሬ ነው በማለት ነው። ፍልስፍናችን ሳይንስ አይኖ ለማለትም በመከራከሪያነት የሚያቀርቡት ይህንን ነው። ነገር ግን ባለፉት ፕሮግራሞች እንዳቀረብኩት እንኳንስ ሌላ ማስረጃ ማቅረብ ይቅርና በራሳቸው ኮሚኒስት ማኒፌስቶ ላይ ይህንን ሀሳባቸውን በሚቃረም መልኩ ቡርዣው፣ የግል ባለሀብቱ፣ የከበርቴው የምርት ኃይሎችን ሳያሳድግ የምርት ግንኙነቶችን በየጊዜው ሳይቀይርና ሳያሻሽል መኖር እንደማይችል የቡርዣው የግል ባለሀብቱ ካፒታሊስቱ መኖር ከምርት ኃይሎች ቀጣይ እድገት ጋር እንደተሳሰረና እንደማይነጣጠል አስቀምጧል። ስለሆነም ቀደም ብዬ በሌላው ፕሮግራም ያቀረብኩትን ክርክር ትተን የራሳቸው ክርክር ቡርዣው የምርት ኃይሎች እድገት እንዲኖር ገፊ እንጂ ተቃራኒ እንዳልሆነ ራሳቸው በሚቃረም መልኩ አስቀምጠዋል። እውነቱም ይሄ ነው። የግል ሀብት የለውጥ የመሻሻል ሞተር መሆኑ ጥያቄ ውስጥ የሚገባልም ያው ቀደም ብዬ እንዳስቀመጥኩት ማለት ነው። የካፒታሊስትና የሰራተኛው የስራውን ግንኙነትን የብዝበዛ ምንጭ እንዳልሆነ ይሄ ትምህርታቸው ሐሰት እንደሆነም አብራርቻለሁ። ሰራተኛው ወይም ወዛደሩ እነሱ እንዳሉት ኑሮ ከጊዜ ወደ ጊዜ እየከፋ የሚሄድ ሆኖ አልተገኘም ባለፈው እንዳስረዳሁት። ስለሆነ የማርክሲዝም ዲያሌክቲካል ሂስቶሪካል ማቴሪያሊዝም በምክንያትና ማስረጃ የተደገፈ አይደለም። በንድፈ ሐሳብ ደረጃም ኮንትራዲክሽን ነው። በተግባርም የሚደግፈው ነገር የለም። ስለሆነም ሳይንሳዊ አይደለም። ስለሆነም በንድፈ ሐሳብ ደረጃ የኮሙኒዝም መምጣት አይቀሬ ነው ትንበያ ምኞት ብቻ እንጂ ሳይንሳዊ አይደለም ማለት ነው። ኢራሽናል የሆነ ምኞት እንጂ በንድፈ ሐሳብ ደረጃ በተግባርም በማስረጃም በሂስቶሪካል ማስረጃም የሚደገፍ አይደለም። ፔሬድ። ነገር ግን ዋናው የፍልስፍና ነው ያስተምሮቱ ተንታኝ አብራሪ የሆኑት ማርክሲዝምን ወደ ከፍተኛ ደረጃ አሳደጉት የሚባሉት እነ ሌኒን፣ ስታሊን፣ ማኦ ወዘተ አብዮት ለውጥ ደም አፋሳሽ ትግል በማድረግ እነ ማርክስ ያሉትን የመንግስት ስልጣንን ተቆጣጥረው የግል ሀብትን ከሞላ ጎደል ደምስሰው በዋነኛነት የግል ሀብት ሀብትን የምርት ኃይሎችን በጠቅላላ በመንግስት ቁጥጥር ስር አድርገዋል። ሶሻሊዝም የተባለውን ሀሳብ የእነ ማርክስን ሀሳብ ተግብረዋል። እንዳለ ሀብትን፣ ንብረትን፣ የምርት ኃይሎችን፣ ፋብሪካዎችን፣ መሬትን ወዘተ የመንግስት አድርገዋል። የግል ሀብትን ደምስሰውታል ከሞላ ጎደል። ስለዚህ ሶሻሊዝም ላይ ነው የሚለው ምለውን ሶሻሊዝም ይሄ ነው የሚለውን የእነ ማርክስን ሀሳብ በተግባር ተግብረውታል። የግል ሀብትን በዋነኛነት አጥፍተዋል። የግል ሀብት የጠፋበት ወይም በከፍተኛ ደረጃ የተዳከመበትና ዋናው ቀጣሪና አሰሪ መንግስት የሆነበት የማርክሲዝም ግብ ከተሳካ በኋላ የተመሰረተው ስርዓት የምርት ኃይሎች እድገትን አፋጠነ አላፋጠነም? እንደ ማርክስ እንዳሉት የሰራተኛውን ኑሮ አሻሻለ
ወይስ ወደ ባሰ ባርነት ውስጥ ከተታቸው? የሰራተኛውን ነፃነት አረጋገጠ ወይስ ቀድሞ የነበረውን አጠፋ? ገነት ነው ሲኦል ነው? ስርዓቱ ከጊዜ ወደ ጊዜ እየጠነከረ ሄደ ወይስ በራሱ ቅራኔ ራሱን በልታልቶ ፈራረሰ የሚለውን ባለፉት ፕሮግራሞቼ በጥቂቱ ያነሳሁት ሲሆን ያው በዓለም ላይም ሶሻሊዝም የሚባለው እነ ማርክስ ያለሙት የተመኙት ስርዓት ፈራርሶ ወደ ኋላ እየሄደ ስለመሆኑ የተረጋገጠ ስለሆነ እሱ ጋር መሄድ አያስፈልገ ነው። ለጊዜው እሱን እንተውና እንዴት ግን የማርክሲዝም እርስፍና የሶሻሊዝም አይቀሬነት ምኞት እንጂ ሳይንሳዊ አይደለም እየተባለ እያልኩኝ እኔ እንዴት ሶሻሊዝም በእነዚህ አገሮች ሊገነባ ቻለ? እንዴት የማርክሲዝም ፍልስፍና ዲያሌክቲካል ህግ ኔሴሲቲ ነው ያለውን ተከትሎ የመጣ ነው? እነሱ እንደሚሉት ወይስ እኔ እንደምለው ኔሴሲቲ አይደለም፣ ስለዚህ ሌላ መንገድ ተጠቅመው? ማርክሲስቶች እንዲህ ይላሉ። እንግዲህ ተመልከቱ ምን ብለዋል። ኔሴሲቲ ነው ብለው ሲያበቁ እንዲህ ይላሉ። We must touch briefly here on the role of ideas. እንግዲህ ተመልከቱ አይዲያ የተፈጥሮ የማቴሪያል የቁስ ላይፍ ነጸብራቅ ነው ሲሉ ቆይተው We must touch briefly here on the role of ideas አሉ። በተወሰነ መልኩ ስለ ሐሳብ ሚና ማንሳት አለብን። Mind, consciousness has a very important part to play in the transformation of society. በማህበረሰብ ለውጥ ላይ ንቃተ ህሊና የሚጫወተው በጣም አስፈላጊ ድርሻ አለው። እንዴ ማይንድ የሪያሊቲው ነጸብራቅ ነው። ሐሳቦች ሁሉ የማቴሪያል ላይፉ ነጸብራቅ ነው፣ ፓሲቭ ነው። ለውጥ የሚያመጣው የማቴሪያል ለውጥ ነው ሲሉ ቆይተው አሁን ማይንድ ትልቅ ድርሻ አለ አለ ጀመሩ። ተመልከቱ ፕሮግሬሲቭ አይዲያስ ፎር ቤዚክ ሶሻል ቼንጅ ሪፍሌክት ዘ ፋክት ዛት ዘ ሪሌሽን ኦፍ ፕሮዳክሽናል ኦልሬዲ holding back the further development of the productive forces አሉ። አሁን ደግሞ መለሳሉና ማህበራዊ ለውጥን የሚቀሰቅሱ የሚያራምዱ ተራማጅ ሐሳቦች የምርት ግንኙነቶች የምርት ኃይሎችን ቀጣይ እድገት እያደናቀፉ መሆናቸውን ማሳያዎች ናቸው አሉ። ስለዚህ አሁን ምን ሆነ? ተመልሶ የምርት ግንኙነትና የምርት ኃይሎች የሚያደርጉት ትግል የዚህ እንቅራኔ በሰዎቹ ማይንድ ውስጥ ሲገለጽ ነው። ስለዚህ አሁንም ወሳኙ የምርት ኃይሎች ናቸው። ገጠ ቀጥና አሁን ደግሞ እንደገና ግን ከዚህ በሚቃረነው መልሰው እንደሚከተሉ ይላሉ። ዋይል በአንድ ስቴትመንት ውስጥ ያለውን ቅራኔ ነው የምነግራቸው ያሉት። ዋይል ዘ ሎስ ኦፍ ዴቨሎፕመንት ኦፍ ሶሳይቲ አር ኢንዲፔንደንት ኦፍ ማንስ ዊል ኤንድ ሶሻል ትራንስፎርሜሽን አር ኢኔቪተብል ኢት ባይ ኖ ሚንስ ፎሎስ ዛት ማን ኦንሊ ሃስ ቱ ሲት ኦን ሂስ ሃንድስ ኤንድ አዌት ዘ ኢኔቪተብል። አንድ ስቴትመንት ውስጥ አንድ ፓራግራፍ ውስጥ ያለ ሐሳብ ነው። እርግጥ የማህበረሰብ እድገት ከሰዎች ፈቃድና ፍላጎት ነፃ ይሆንና የማህበራዊ ለውጥ የማይቀር ቢሆንም ይሄ ማለት ግን ሰው እጆቹን አጣጥፎ የሚመጣውን ቁልፍ ይጠብቃል አይደለም ይሉናል። በአንድ ስቴትመንት ውስጥ እርስ በራሳቸው የሚቀርሩ ነገሮች በአንድ በኩል ሐሳብ የምርት ኃይሎችና የምርት ግንኙነቶች ተቃርኖ ሪፍሌክሽን በሰዎች ሊና ውስጥ ይኖራል ይሉናል። ማይንድ ፓሲቭ ነው ሲሉ እንዳልነበረ እዛው በዛው አይ ትልቅ ኢምፖርታንት ሮል የሚጫወት ነው ይሉናል። እናም በመጨረሻ እነዚህ እርስ በራሳቸው የታገሉ ለውጥ ይመጣሉ ማለት አይደለም እኮ እጁን አጣጥፎ ይቀመጥ ማለት አይደለም አሉ። በአንድ ፓራግራፍ ውስጥ ቁጭ ብሎ ይጠብቅ ማለት አይደለም። ምን አመጣው? እጁን አጣጥፎ ቢቀመጥ የሚጠበቀው ለውጥ ሳይመጣ ይቀራል ማለት ነው። ሰው ለውጡ የማይቀር ነሰሲቲ ከሆነ ሰዎች እጃቸውን አጣጠፉ አላጣጠፉ የሚያመጣው ለውጥ የለም። ስለሆነም ማርክሲስቶች ምን እያሉን ብሎ መጠየቅ ተገቢ ነው። እስካሁን ሲነግሩን ከነበረው ወዴት እየሄዱ ነው?
ብሎ መጠየቅ ተገቢ ነው። እነሱ ራሳቸው የሶሻሊዝም አይቀነት ቅስቀሳቸውን አያምኑበትም ማለት ነው። እኔ ለምሳሌ ያህል የእነሱ ሀሳብ ቀደም ብዬ ለማስቀመጥ እንደሞከርኩት በንድፈ ሀሳብም በማስረጃም በታሪክ ማስረጃም የማይደገፍ ነው። ስለዚህ ትንቢቱ አይሰራም ብል ልክ ነው። እኔ ኮንሲስታንት ነኝ። እነሱ ግን ራሳቸው ወሳኙ የሰው የሚያስበው ሰው የሚያመጣው ለውጥ ነው፣ ስለሆነም ነሴሲቲ አይደለም ብዬ እኔ ብል ትክክል። ምክንያቱም አልተቀበልኩትማ ኮንሲስታንትሊ የእነሱ ልክ አይደለም ብያለሁ። እነሱ ግን ራሳቸው ሶሻሊዝም ኮሚኒዝም መምጣቱ አይቀሬ ነው ብለው ሲያበቁ፣ ነገር ግን እጃችንን አጣጥፈን መቀመጥ የለብንም። ምን አመጣው? እጃችንን አጣጥፈን ከተቀመጥን ሶሻሊዝም የማይመጣ ከሆነ እነሱም የምርት ኃይሎች እድገት ያመጣዋል የሚለውን አያምኑበትም ማለት ነው። ሲያጭበረብሩ ነው ማለት ነው። ስለሆነም እነ ማርክስ የግል ሀብት ሊጠፋ ይገባል ብለው የሚሉን የታሪክ ነሰሲቲ ሆኖ ሳይሆን እነሱ የግል ሀብት ማጥፋት ግባችን መሆን አለበት ብለው ወስነው ስለተነሱ ነው ማለት ነው። በቃ ከሁለቱ አንዱን የያዙ እንጂ አይደለ እንዴ? ወይ ኤ ነው ወይ አይደለም ይበሉን እንጂ ሁለቱንም መርገጥ ኤም ነው ኤም አይደለም ማለት ማጭበርበር ነው። አንዳንዴ የታሪክ ነሰሲቲ ነው፣ መልሶ ደግሞ ሰዎች ካልሰራን ለውጥ አይመጣም። እነዚህ እርስ በራሳቸው የሚቃረኑ ነገሮችን ይዞ መንቀሳቀስ ማጭበርበር ነው። ወይ መምጣቱ አይቀርም፣ እጃችሁን ብታጣጥፉም ባታጣጥፉም ለውጥ አታመጡም፣ ወይም ደግሞ ካልታገላችሁ አይመጣም። ከሁለቱ አንዱ መያዝ ነው። ሁለቱንም እየረገጡ መሄድ ማጭበርበር ነው። እነሱ እንዳሉት ተራማጅ ሀሳቦች የምርት ግንኙነቱ ለምርት ኃይሎች እድገት እንቅፋት መሆኑን ህሊናችን ውስጥ ጻፈልን። ስለሆነም እጃችንን አናጣጥፍ ብንልም እኮ አንችልም። መሽ እኛ የሀሳባችንን ይዘት እንወስንና ነው እጃችሁን አጣጥፋችሁ አትቀመጡ የሚሉን እንጂ አንችልም እኮ። እጃችንን ማጣጠፍም አለማጣጠፍም አንችልም። እጃችሁን አጣጥፉ አትቀመጡ የሚሉን ምኑን ነው እንዴ? እኛ እንወስናለን ማለት ነው? ቁሳዊ ኃይሉ አይወስንም ማለት ነው? የምን ማጭበርበር ነው? የምርት ኃይሎች በበቂ ሁኔታ ሳይዳብሩና የምርት ግንኙነቱ እንቅፋት መሆን ሳይጀምር በፊት አብዮቱ አይመጣም ብለዋል። መዳበሩ ደግሞ የሚገለጸው በራሱ እድገት እንጂ ሰዎች ደርሷል አልደረሰም ብለን በመናገራችን አይደለም። ስለሆነም እንደ ፍልስፍናቸው እኛ ወስነን ሂደቱን ልናፈጥነው ወይም ልናዘገኘው አንችልም። በግልጽ እንዳስቀመጡት እኛ ሰዎች የምናስበው ሀሳብ የምንኖርበት አለን፣ በተለይም አባል የሆንበት መደብ ነጸብራቅ ነው ብለውናል። እንዴት አባል የሆንበት መደብ ሀሳባችንን እንደሚወስነው ባያብራሩልንም፣ ስለሆነም ፈቅደን ይህንን የሚያን ሀሳብ አንይዝም ብለዋል። ይህንን ብለው ሲያበቁ መጨረሻ ላይ እጃችንን አጣጥፈን መቀመጥ የለብንም ወደሚል ሰበካ ቀድሞ ከነበረው ጋር ተቃራኒ ሀሳብ ይዘው የመጡት ይሄ ሀሳብ በማቴሪያል ኮንዲሽን ይወሰናል የሚለው ስብከታቸው ትክክል ስላልሆነ ወንዝ የማያሻግር ስለሆነ ነው። ማጭበርበር ነው። እናም እንደዚያ ነሰሲቲ ነው ሲሉ እንዳልቆዩ፣ ሀሳብ ፓሲቭ ነው ሲሉ እንዳልቆዩ፣ ሀሳብ የሚወስነው የማቴሪያል ኮንዲሽን ነው ሲሉ እንዳልቆዩ፣ አሁን እንዴት አድርገን የመንግስት ስልጣንን መያዝ እንዳለብን ወዛደሮች፣ ሰራተኞች እቅድ ማውጣት ጀመሩ። ወደዚህ ራሳቸውን ወደ ተቃረነው ትምህርታቸው እንዴት ሊገቡ ቻሉ ለሚለው መሰረታዊ ስህተታቸው ሀሳብ በማቴሪያል ኮንዲሽን የሰዎች ሀሳብ ይወሰናል የሚለው ከዛ መሰረታዊ ስህተት የሚመነጭ ነው። ይህን ጉዳይ ስለ ማርክሲዝም መተቸት በጀመርኩበት ባለፈው ፕሮግራም በተወሰነ መልኩ ለውጡን የሚወስነው ለውጥ የሚያመጣው ሰዎች በምርጫቸው የሚወስኑት ነው ብዬ ነካ ነካ ያደረግኩት ነበረ። አሁን ግን በዝርዝር ይሄድበታል። በዝርዝር ማርክስ ፐርፌክቱ ፖለቲካል ኢኮኖሚ በሚለው መጽሐፉ ቀደም ብዬ የጠቀስኩትን መልሼ ልገመው። ምን አለ? ጀስት አዝ አውር ኦፒኒየን ኦፍ አን ኢንዲቪጁዋል ኢዝ ኖት ቤዝድ ኦን ዋት ሂ ቲንክስ ኦፍ ሂምሰልፍ ሶ ካን ዊ ኖት ጀጅ ኦፍ ሰች ኤ ፔሪድ ኦፍ ትራንስፎርሜሽን ባይ ኢትስ ኦን ኮንሽስነስ። ተመልከቱ፣ አንድን ሰው ስለ ራሱ በሚያስበው እንደማንገመግመው ሁሉ
አንድ ማህበረሰብ በማህበረሰቡ ያሉ ሰዎች ስለሚያስቡት ማህበረሰቡ ይሄ ነው፣ መልኩ ይሄ ነው፣ ገጽታው ይሄ ነው ብለን ልናስቀምጠው አንችልም። ስለ አንድ ግለሰብ ያለን አስተያየት አንድ ግለሰብ እኔ እንዲህ ነኝ ብሎ በሚያስበው እንደማይሆን ሁሉ የለውጥ ዘመንን ጊዜን በሰዎች ሕሊና ውስጥ ባለው ሀሳብ እንዲያ ነው እንዲህ ነው ብለን አንፈርጀውም፣ አይገባንም። ኦን ዘ ኮንትራሪ ይላል ዚስ ኮንሽስነስ መስት ቢ ኤክስፕሌንድ ፍራዘር ፍሮም ዘ ኮንትራዲክሽንስ ኦፍ ማቴሪያል ላይፍ ፍሮም ዘ ኤግዚስቲንግ ኮንፍሊክት ቢትዊን ዘ ሶሻል ፕሮዳክቲቭ ፎርስስ ኤንድ ዘ ሪሌሽን ኦፍ ፕሮዳክሽንስ። ወደ አማርኛ ስመልሰው በተቃራኒው ይሄ በሰዎች ያለው ኮንሽስነስ ሀሳብ እንዴት ሊፈጠር እንደቻለ የምንረዳው በቁሳዊ ህይወት ካለው ቅራኔ ነው። በምርት ኃይሎች እና በምርት ግንኙነቶች መካከል ካለው ትግልና ግጭት ነው ብሎ ነው የሚያስቀምጠው። ምክንያቱም ሀሳብ የዚህ የማቴሪያል ላይ ነጸብራቅ ነው ብለው ስላስቀመጡ ነው። እንግዲህ አድማጮች በጥንቃቄ አዳምጡ። በመሰረቱ ኑሮን ለማሻሻል መፈለግ የማንም ሰው ፍላጎት ነው። እንዲሁም ኑሮ እየከፋበት እንዲሄድ አሁን ካለው የባሰ ሁኔታ ውስጥ እንዲገባ ማንም ሰው አይፈልግም። ይህ ማንም የአእምሮ ጤነኛ የሆነ ሰው ናቹራል ፍላጎት ነው። ሰዎች ከሚገኙበት የኑሮ ደረጃ ተደስተው እንዳይብስ መፈለጋቸው ወይም እንዲሻሻልና እንዲያድጉ መፈለጋቸው መነሻው እነ ማርክስ እንደሚሉት ያሉበት ተጨባጭ ሁኔታ ነው። ያሉበት ተጨባጭ ሁኔታ ነው እነ ማርክስ እንደሚሉት ፍላጎቱ እነ ማርክስ እንደሚሉት የማቴሪያል ላይ በአእምሮቸው ላይ የሚያሳርፈው ሀሳብ ነው። ትክክል ነው። ምክንያቱም የእውቀት ሁሉ መነሻ ምንድን ነው ብለናል? የስሜት ህዋሳቶቻችን የሚሰጡት መረጃዎች ናቸው። ስለዚህ በስሜት ህዋሳቶች ኑሮ የተመቸ መሆኑን ወይም ያልተመቸ መሆኑን መረጃ አግኝተ ከዛ ተነስተ ነው ወደሚቀጥለው ስቴፕ የምትሄደው። ስለሆነም ለእውቀት መነሻው የስሜት ህዋሳቶቻችን የሚሰጡን መረጃዎች ነው። የስሜት ህዋሳቶቻችን ኑሯችንን ከተመቸን፣ የምንበላው ካማረን፣ የምንተኛበት ከተመቸን፣ የምንለብሰው ልብስ ከተመቸን ተመችቶናል ይለናል። ያው ቁሳዊ ህይወታችን ይነግረናል። ካልተመቸን ደግሞ አለመመቸቱን የስሜት ህዋሳታችን ይነግረናል። ስለዚህ የስሜት ህዋሳታችን መረጃ መመቸታችንን ወይ ደግሞ ያልተመቸን መሆናችን ይነግረናል። ስለዚህ ትክክል ነው። ስለሆነም ሰዎች ከተጨባጭ ሁኔታ ተነስተው ለውጥ መፈለጋቸው ተፈጥሯዊ ነው። ለምሳሌ ያህል አሁን ያለን ሀብት ምን ያህል እንደሆነ ይነግረናል። ስለዚህ ከፍተኛ ሀብት ያለው ሰው በሀብቱ ላይ መጨመር ፍላጎት ይኖረዋል። ይህ ስሜት ህዋሳቱ አሁን ያለውን ሁኔታ ስለሚነግረው የቀን ደሞዝተኛ ደግሞ ደሞዙ እንዲሻሻልም ቢፈልግ ኖርማል ነው። ባለ ሀብቱ ሀብቱ እንዳይጠፋበት እንዳይከስር ይፈልጋል። የንብረት መብቱ እንዳይጣስበት ይፈልጋል። አሁን ያለበት ሁኔታ እንዲቀየርበት አይፈልግም። ለንብረት መብት መጣስ በከፍተኛ ደረጃ የተጋለጠ ስለሆነ ሰራተኛውም ተቀጥሮ ከሚሰራበት ተሰራብቶ ስርዓት እንዲሆን አይፈልግም። በቀጥታ አሁን ያለበትን ሁኔታ የስሜት ህዋሳቱ በሚነግረው መረጃ መሰረት ወይ ተመችቶታል ወይ አልተመቸው። ከተመቸው ከምቾቱ ከአሁን ካለበት ደግሞ የበለጠ እንዲመቸው ይፈልጋል። ከተመቸው ካልተመቸውም ካልተመቸው ሁኔታ ወደ ተመቸው ሁኔታ እንዲቀየር ይፈልጋል። ተመችቶት ቢሆን ወደ ተሻለ እንዲሆን እንዲቀየር ይፈልጋል። ነገር ግን አሁን ካለበት ሁኔታ ደግሞ የባሰ ሁኔታ እንዲኖር ደግሞ አይፈልግም ናቹራሊ። አሁን ግን ጠንቀቅ፣ ይህ ያለህበትን ሁኔታ በስሜት ህዋሳት ተረድተ መውደድ ወይም መጥላት ለሀሳብ መነሻ እንጂ የሀሳብ ሁሉ አልፋና ኦሜጋ ግን አይደለም። ይህ መሰረታዊ ልዩነቱ እዚህ ጋር ነው የሚመጣው። በመሰረቱ በዋነኛነት ሀሳብ የምንለው የሰውን የቀን ተቀን ህይወቱን የሚመራበት ሀሳብ ማለትም ይሄ ኑሮ እንዲሻሻል እፈልጋለሁ ብሎ መፈለግ አይደለም። አሁን ያለበት ሁኔታ እንዲቀጥል እፈልጋለሁ ብሎ ማለት አይደለም። ይሄ ዳይሬክት የስሜት ህዋሳት ፐርሴፕሽን ነው። ይሄ አይደለም መጥላት፣ ያለበት ሁኔታ መደገፍ ወይ መጥላት አለ። ይሄ በቃ ስሜት ህዋሳት የሚሰጠ መረጃ ነው። እነ ማርከስ አሳ የሚሉት ይሄ ብቻ ከሆነ እንዲህ አይነቱ ፍላጎት የእንስሳትም ተፈጥሯዊ ፍላጎት ነው። የትኛውም እንስሳ በሌላ እንስሳ እንዲበላ አይፈልግም። ተፈጥሯዊ ደመነፍሳዊ ፍላጎቱ ነው። ህይወቱ እንዲያጣ አይፈልግም። ሲርቦ ምግብ አብጅቶ ለመጥገብ ይፈልጋል። ተፈጥሮ ነው።
እንዲህ አይነት የስሜት ህዋሳት መጀመሪያ የሚሰጥ መረጃ ያለህበት ሁኔታ ምን ላድርግ ብሎ አእምሮ ሊመልሰው ለሚፈልገው ጥያቄ መነሻ ይሆናል እንጂ ከዚህ ያለፈ አይደለም። የሰው ልጅ በተፈጥሮ አክቲንግ ፍጡር ነው፣ ማለትም አቅዶ አስቦ ግብ አስቀምጦ የሚንቀሳቀስ ነው። ለዚህ ደግሞ መነሻው አሁን ያለበት ሁኔታ ነው። ከዚህ ተነስቶ ነው የሚያቅደው። ሀሳብ አቅም ሆኖ የሰውየውን ድርጊት የሚመራው የሆነ ነገር ለማግኘት በማቀድ እቅዱን ለመተግበር የሚያወጣቸው ዘዴዎችና ስልቶች እንጂ በስሜት ህዋሳቱ የሚቀበላቸው የመጀመሪያዎቹ መነሻ መረጃዎች አይደሉም። የስሜት ህዋሳት መረጃዎች መነሻ ናቸው። የሰው ልጅን ከእንስሳት የሚለየው የሚኖርበት ሁኔታ እንዲቀጥል በመፈለግ ወይም እንዲሻሻል በመፈለግ አይደለም። ይሄ ደመነፍሳዊ ነው ብያለሁ። የሰው ልጅን ከእንስሳት የሚለየው ካለበት ተነስቶ ወደሚፈልገው ለመድረስ አስቦ አቅዶ ለመንቀሳቀስ የሚያስችል በከፍተኛ ደረጃ የዳበረ የሚያስብ አእምሮ ያለው መሆኑ ነው። ስለሆነም አቅዶ ሲንቀሳቀስ እንደ ሁኔታው ቅድሚያ የሚሰጠው በምን ጉዳይ እንደሆነ ያለበት ሁኔታ መነሻ ነው። ለምሳሌ አሁን ያለበት ሁኔታ የኑሮ መቀርቀዝ፣ መቆርቆስ ስጋት ላይ ከሆነ ይሄ መቆርቆስ እንዳይመጣብኝ ምን ላድርግ፣ እንዴት ልከላከል ብሎ ያስባል፣ ያቅዳል። ነገር ግን አሁን ያለው ሀሳቡ መደየት፣ መቆርቆስ አሁን ያለውን የማጣት ካልሆነ ደግሞ አሁን ካለው እንዴት ወደ ከፍተኛ ደረጃ ላሳድግ እችላለሁ ብሎ ያስባል፣ ያቅዳል። ስለሆነም ሀሳቢያ የሚለው ቃል የሚወክለው በዋነኛነት ያለህበት ሁኔታ እንዴት ልቀይር እችላለሁ፣ እንዴት ልሻሻል እችላለሁ፣ ካለሁበት ሁኔታ ወደ ባሰ መጥፎ ሁኔታ እንዳልገባ ምን ላድርግ እችላለሁ ብሎ ማቀድ እንጂ ያለበት ሁኔታ የመውደድ ወይም የመጥላት ስሜት አይደለም። የእነ ማርክስ መሰረታዊ ስህተት ይሄ ነው። ያለበትን ተጨባጭ ሁኔታን በስሜት ህዋሳት በመረዳት ወይ ትወደዋለህ ወይ እንዲቀይር ትፈልጋለህ። በቃ ተጨባጭ ሁኔታው ማቴሪያል ላፉ የሚረዳ እስከዚህ ድረስ ብቻ ነው። እዚህ ላይ ያቆማል። ያለህበትን ሁኔታ ወደፊት የሚመጣውን ወደፊት ምን ማድረግ እንዳለብህ አይነግርህም። ከዚህ በኋላ ምን ላድርግ የሚለውን የሚወስነው የአንተ አእምሮ ነው። በእጅ ያሉትን ሪሶርሶች ተጠቅመህ ወይ ትክክለኛ ውሳኔ ወስነህ ወደ ምትፈልገው ትደርሳለህ፣ ወይ ትክክለኛ ውሳኔ ሳትወስን ወደ ማትፈልገው ትደርሳለህ። ስለሆነም ቁሳዊ ሁኔታው ሰው የሚያስበው ይወስናል የሚለው ስህተት ነው። ቁሳዊ ሁኔታው መውደድን አለመውደድን መረጃ ይሰጣል። ከዚህ ያለፈ አይደለም። እነ ማርክስ ሀሳብ የቁሳዊ ሁኔታ ወደ ጽብራቅ ነው ሲሉ ያለህበት ሁኔታ መውደድን የሚመጥላት ስሜት ብቻ ከሆነ ማቀድ፣ ለመለወጥ መስራትን እውቅና አልሰጡትም፣ ክደውታል ማለት ነው። ስለሆነም እነሱ ማቴሪያል ሁኔታ ይወስናል የሚሉት ያለበት ሁኔታ መውደድ ወይም መጥላትን ብቻ ነው ማለት ነው። በቃ ይሄ ደግሞ ወደፊት ምን ሊመጣ እንዳይመጣ ውጤቱን ሊወስን አይችልም። ውጤቱን የሚወስነው አቅደ አስብ የምታደርገው ነገር ነው። ዛት ኢዝ ዘ ፈንደሜንታል ሚስቴክ ኦፍ ማርክስ። ማቴሪያል ላይፍ እነሱ የሚሉ በምርት ኃይሎች እና በምርት ግንኙነቶች መካከል ያለው ቅራኔ ይህንን አይነግርህም። ቅራኔውን ልታውቅ ትችላለህ፣ ግን ምን ማድረግ እንዳለብህ አስበህ ይሁን ብለህ ራስ አስበህ ተመራምረህ ተወስናል እንጂ ራሱ ማቴሪያል ላይፍ አይነግርህም። ነገ የተመሰረተው ዛሬ አንተ በምትወስነው የተሳሳተ ወይም ትክክለኛ ውሳኔ ላይ የተመሰረተ ነው። እናም ምን ላድርግ ብሎ በማቀል ላይ ደግሞ ሰዎች መካከል ልዩነት ይኖራል። እንደ እውቀታቸው እውነቱን ለመጋፈጥ የሚፈልጉ ይናሉ፣ ወይ ደግሞ እውነትን ለመሸሽ የሚፈልጉ ሰዎች እንደሚወስኑት ውሳኔ የነገው ሁኔታ ይለያያል ማለት ነው። አንዳንዶቹ ግባቸውን ለማሳካት ከሌሎች እንዴት ሰርቀው ነጥቀው እንደሚሻሻሉ የሚያቅዱ ሊሄዱ ይችላሉ። አንዳንዶቹ ደግሞ እንዴት ሰርቶ ወይም የሚሰሩበትን የስራ ሁኔታ በማሻሻል ወይም የሚሰሩበትን ድርጅት በመቀየር ወይም ስራቸው በመቀየር ወይም አገር በመቀየር ወዘተ ኑሯቸውን ለማሻሻል ሊያቅዱ ይችላሉ። ስለሆነም ለውጥ በግለሰብም ሆነ ማህበራዊ ለውጥ በሰዎች ምርጫና ውሳኔ የሚመጣ ነው። በለውጡ የሚመጣው አዲስ ሁኔታ አሁን ከሚገኝበት የባሰ ወይም ጥሩ ሊሆን ይችላል፣ እንደ ውሳኔው ትክክለኛነትና ስለሆነ በማህበራዊ ለውጥ አንድ ጊዜ ከመጥፎ ወደ ጥሩ፣ አንዳንድ ጊዜ ከመጥፎ ወደ ባሰ መጥፎ ለውጥ የሚኖረው ወሳኙ የለውጥ ሞተር የሰዎች ምርጫና ውሳኔ በመሆኑ ነው። የወደፊቱ ማህበራዊ ውሳኔ የሚወስድ ከሰዎች ምርጫና ውሳኔ ውጪ ሌላ ምንም ኃይል የለም።
ስለሆነም ሐሳብ የቁሳዊ ሁኔታ ነጸብራቅ የሚለው የማርክሶች መነሻ በፍጹም የተሳሳተ ነው። እናም ከዚህ መነሻቸው ተነስተው ለውጥም በቁሳዊ ሕይወት ውስጥ ነው የሚኖር ለውጥ ነው ራሱ የለውጡን ሂደትና መደራሻ ይወስናል ወደሚል የተሳሳተ ድምዳሜ ላይ ደረሱ። ኤክስቴንድ አድርገው ከፍላጎትም አልፈው ያለበት ሁኔታ መውደድና አለመውደድን ብቻ ሳይሆን የወደፊቱንም የምታስበውንም ይወስናል ወደሚል ነው የሄዱት። እነሱ ግስተት ነው ያልኩት። እናም ወደፊት የመጣው ማህበራዊ ስርዓት አይነት ማወቅ እንችላለን ብለው መዳረሻችን ኮሚኒዝም ነው ብሎ አስረግጠው ተናገሩ። ሰው በቃ ይህን መሰረታዊ እንዳልኩት ማቴሪያል ላይፍ ወይ እንድትወደው ወይ እንድትጠላው መረጃ ይሰጣል እንጂ ከዚህ ያለፈ አይደለም ብያለሁ። እነሱ ግን ከዛም አልፎ የወደፊት ይመጣውንም ይነግረናል፣ ሂደቱን ይነግረናል። ምክንያቱም የመርት ኃይሎች እና የምርት ግንኙነቶች ተቃርኖ ውጤት ነው፣ ሜካኒካል ነው። ያ እየተጋጨ ሄዶ እዚህ ጋር እንዴት እንደሚደርስ እናውቃለን። ሀሳብ ሬሌቫንት ነው አሉ። ኮሚኒዝም መምጣቱ እውነት ነው ብሎ አስረግጦ ተናገሩ። የሰዎች ሀሳብና ውሳኔ ሳይሆን ወሳኙ ከሰዎች ምርጫና ውሳኔ ውጭ ሆኖ ኢንዲፔንደንት ኦፍ ማንስ ዊል የሆነው የምርት ኃይሎች እድገት ነው ብሎ ተናገሩ። እንግዲህ ሄዱትን ነው የሰዎች የመወሰን ወሳኝ ሚና አጣጥሎ አበቁና ሶሻሊዝም መምጣቱ የታሪክ ነሰሲት ነው አሉና አበቁ። ከዚህ ድምዳሜያቸው ዲራይ የሚደረገው ኢንፈረንስ ምንድን ነው? ሰዎች ምንም ነገር በማድረግ መምጣቱ የማይቀረውን ሶሻሊዝም ሊያስቀሩት፣ ሊያስቆሙት፣ ሊያዘገዩት አይችሉም የሚለውን ነው። በተመሳሳይ ለመወለድ ያልደረሰውን ሶሻሊዝምን ሰዎች ምንም ነገር በማድረግ ሊያፈጥኑት አይችሉም ማለት ነው። የሰዎች ሚና የሚያመጣው ለውጥ የለም ማለት ነው። ስለሆነ ከዚሁ ጋር ኮንሲስታንትሊ የሚሄደው ድምዳሜ እነ ማርክስ የመደብ ትግሉም የሚሉት ታስቦ ታቅዶ የሚደረግ ትግል ሳይሆን ግብታዊ ነው። የምርት ኃይሎች የተራማጁ መደብ በእነ ማርክስ የሰራተኛውን የዘመናዊ ፋብሪካ ወዘተ ሰራተኛ አባላት ሀሳብን ይወስናሉ። የምርት ኃይሎች ሀሳቡን በእነዚህ ሰዎች ውስጥ ይጭናሉ። ስለሆነም ሰራተኛዎቹ ተነጋግረውና ተስማምተው ሳይሆን በራሱ ንቃተ ሕሊናቸው እንደዛ ስለሚሆን በዚሁ የቅሬታ ንቃተ ሕሊና ያዳብሩና ይሄ ቅሬታቸው ገደቡን አልፎ ማንም ሳያደራጀውና ይነሳና ያለውን የካፒታል ስርዓት አሁን በግብታዊነት ገርሶ ይጥለዋል። መደራጀት አያስፈልገው። ምክንያቱም የምርት ኃይሎች የሰዎችን ሀሳብ እየገፋ ስለሚሄድ የምርት ግንኙነቱን በጣሰው ይጥሉታል በግብታዊነት። የምርት ኃይሎች እድገት ማንም ሊያቆሰው ስለማይችል ምን አይነት ስርዓት እንደሚመሰረት ደግሞ የምርት ኃይሎች እድገት በተራማጁ መደብ አባላት ሕሊና ውስጥ ይጸርጽና ሁሉም ተራማጅ መደብ አባላት እንዲህ አይነት ስርዓት ይመስረት ይሉና ይመሰርታሉ። የምርት ኃይሎቹ በሚነግራቸው መሰረት የነ ማርክስን ፍልስፍና ኮንሲስታንትሊ ተርጉሞ ብትል አዲሱ ስርዓት የሚወለደው እንደዚህ ነው። እንደዚህ ማለት ሊሆን አይችልም። የነ ማርክስን አጣመ ዲስቶርት አድርገህ እያቀረብክ ነው ልባል ይችላለሁ። አዎ ይቻል ይችላል። ነገር ግን አይደለም። ነገሩ እንዲስተነትነው ድምዳሜ ሬዲኩለስ ቢሆን ችግሩ የኔ ሳይሆን የሀሳብ ፈጣሪዎች ሀሳብ ስትተነትነው ኮንሲስታንትና ሎጂካል መዳረሻው ይሄ ስለሆነ ነው። ሀሳብ የማቴሪያል ነጸብራቅ ነው አሉ። የምርት ኃይሎች እድገት የምርት ግንኙነትን ያፈራርሰዋል አሉ። ስለዚህ ኮሚኒዝም መምጣቱ አይቀርም አሉ። ሰዎች ስለፈለግን አይደለም አሉ። ስለዚህ ሰዎች አስበው የምናመጣው ነገር የለም ወደሚል ሬዲኩለስ የሆነ ወደ ድምዳሜ ቢደረስ የኔ ትንታኔ ያመጣው ጣጣ ሳይሆን የሀሳቡ አቀንቃኞች ያሉት ነው። እናም ይሄ ሬዲኩለስ ወደሆነ መውጫ የለው ድምዳሜ ነው የሚያደርሰው። ነገር ግን አሁን እንዲህ አይነት በንድፍ ሀሳብም ሆነ በታሪክ ማስረጃ የማይደረስ የማይደገፈው የሶሻሊዝም አይቀሬነት እንዲህ አይነት መውጫ የሌለው ቅርቃሩ ሲገባ እናም እንዲህ አይነት በታሪክ ማስረጃም ሆነ በንድፈ ሐሳብ የማይደረግ መውጫ የሌለው ቅርቃሩ ሲገባ ሁለት ምርጫ ነው ያለው። አንድም ተሳስተናል፣ ሶሻሊዝም አይቀሬ ነው ያልነው ስህተት ነው ብለው ከስህተታቸው መታረም፣ ወይም በስህተታቸው መንገድ አይናቸውን ጨፍነው ሌላውንም እያጭበረበሩ መጓዝ ነው። ተሳስተናል የኦነስት ሰዎች የቀና ሰዎች አማራጭ ነው። እነ ማርክስ ግን ኦነስት ቀና ስላልሆኑ ዴማጎግ የእነሱ ቃል ነው ዴማጎግ ይላሉ። ከእነሱ የተለዩ ሁሉ ዴማጎጎች ይላሉ።
ዴማጎግ ማለት አጭበርባሪዎች ማለትም በሀብታሞች ላይ ጥላቻ ያላቸውን ሰዎች ስሜት በመኮርኮር ስልጣን ለመያዝ የሚፈልጉ አይነት ሰዎች ስለሆኑ ማርክስ ዴማጎግ ነው የሚሉት። ከእነሱ የተቀየሩት ነው፣ ግን ዴማጎጎቹ እነሱ ናቸው። አጭበርባሪዎች ሰውን በማታለል የሰውን ውስጥ ያለውን የጥላቻ ስሜት በመኮርኮር ስልጣን ለመያዝ የሚፈልጉ ስለሆኑ የሚሰብኩት ትምህርት እርስ በራሱ ቢቃረን ግድ የላቸውም። ለአጭበርባሪዎች እኮ የትም ፍቹ ዱቄቱን አምጪው ነው። እናም ከዚህ የፍልስፍና መነሻቸው ተቃራኒ የሆነ ሶሻሊዝምን ታግለን ነው የምናመጣው። ኮሚኒስቶች ተነሱና ይህን የካፒታሊስት ስርዓት እንደምሰው ብሎ መቀስቀስ ጀመሩ። ስለሆነም ማይንድ ፓሲቭ ነው፣ ሀሳብ የቁሳዊ ሁኔታው ነጸብራቅ ነው የሚለውን ያላሉ በሚመስል መልኩ ማለትም የቀድሞውን ሳይተው እጃችንን አጣጥፈን መቀመጥ የለብንም። እርስ በራሱ የሚቀርኑ ሀሳቦችን ይዘው መጡ። ለቀና ሰው ለትክክለኛ ለሚያስብ ሰው ለራሽናል ሰው አያን ራንድ የሰጠችው ምክር አለ። ቀደም ብዬም በተደጋጋሚ አነሳለሁ። አትላስ ረግድ ላይ ምን ብላለች? ዌን ዩ ፋይንድ ኤ ኮንትራዲክሽን ቅራኔዎችን ስታገኝ ቼክ ዩር ፕሬሚሲስ ዋን ኦፍ ዘም ኢዝ ሮንግ አንዱ ተሳሳተ ነው፣ ስለዚህ ተስተካከልና ወደ ትክክለኛው መንገድ ትልሃለች። ለቀና ሰዎች እነ ማርክስ ግን ቀና ስላልሆኑ እንዲህ አይነት ነገር ውስጥ አይገቡም። ማጭበርበር ስለሆነ የታሪክ ነሰስቲ የሚለውም ትክክል ነው፣ ለውጡን አስበን የምናመጣውም ትክክል ነው ብለው ተቃራኒ ሀሳቦችን ይዘው ቀጠሉ። ማጭበርበር ማለት ሁለት ተቃራኒ አብረው ሊሄዱ የማይችሉ ሀሳቦችን ይዘ ለማሳመን መሞከር ነው። እነ ማርክስ የታሪክ ነሰስቲ የምትሏን የፈለጓት ምኞታችን ልናመጣ የምንፈልገው ስራ ትክክል ነው ለሚለው ማሳመኛ ትሆነናለች ብለው ነው። እንዴ ለምንድን ነው የምትታገሉት? እንዴ የታሪክ ነሰሲቲ ነው ይለዋል። የታሪክ ነሰሲቲ ስለሆነ እሱን ለማምጣት ነው የምንታገለው ለሚለው ግብአት እንድትሆን ነው። ግን የሚጠይቅ ሰው ግን የታሪክ ነሰሲቲ ከሆነ ለምን መታገል ያስፈልጋችኋል እኔን ለማምጣት ብሎ ይጠይቃል። ታግለ መምጣቱን አታፈጥነው ብላችኋል፣ የታሪክ ነሰሲቲ ነው ብላችኋል፣ ቁጭ ብለው መምጣቱን አታዘገየውም ስለሆነም ብሎ ይጠይቃቸዋል። ስለሆነም የታሪክ ነሰሲቲ የምትሉት ሀሰት ነች። የታሪክ ነሰሲቲ ሀሳባችሁን ለመሸፈን የምታመጡት ነው ብሎ ማታለያቸውን በቀላሉ ያጋልጠዋል። ምክንያቱም ማታለል የሚችለው ነገሩን ባለመተንተን ነው፣ በማድበስበስ ነው። ስትተነተነው ቅራኔውን ታይና አልታለልም ትላለህ። ነገሩን ለመተንተን የማይፈልግ እኛን እመነን ብሎ የሆነ ጥቅም ታገኛል ብሎ ለሚያጓጉት ግን ማለትም ሳይሰሩ ሳይለፉ ሳይደክሙ በአቋራጭ ጥቅም እናገኛለን ብሎ ለሚፈልጉት ግን ራሳቸውን ለመታለል ያዘጋጁ ስለሆነ እንዲህ አይነት አታላዮች ሲመጡ የዚህ አታላዮች ሰለባ ይሆናሉ። ምክንያቱም እነሱም መሪዎቹን እንደዚህ አድርገውልን በአቋራጭ የሆነ ጥቅም እናገኛለን ብለው ስለሚገምቱ ማለት ነው። እና እንደዚህ አይነት ሁለት ወገኖች ይገናኙና አታላይና የማይገባውን ያለፋበትን ጥቅም ማግኘት በሚፈልግና ይሄን እናመጣላለን የሚሉ ግንባር ይፈጥሩና ኃይል ሆነው ቀውስ ይፈጥራሉ። እና በየሀገሩ ቅሬታዎች ሲፈጠሩ አስተውላችሁ ከሆነ የሆኑ የለውጡን መሪ ለመያዝና ስልጣኑን ለመያዝ የሚመጡ አጭበርባሪዎች የታሪክ ነሰሲቲ ነው እኛ እንደዚህ እናደርግላለን ሲሉ የሚተነትኑ ሰዎች እንዴት ይሆናል? እረ ይሄ ነገር እያታለሉን ነው ብለው ሲጠይቁ አብዛኛው ያለፋበትን የሚያገኝ ስለሚመስለው ወይም እንደነ ማርክስ ሀብታሞችን ለሚጠላና ለሚቀናባቸው እሱ ራሱ ወደ ክፋት ህይወት ወደ ከፋ ህይወት እየገባ እንደሆነ ቢነገረው ማያምንም ጥላቻው ስለሚመራው እንዲህ አይነት መሪዎችን ትክክል ናቸው ብሎ ይቀበላቸዋል፣ ያምናቸዋል። የእነ ማርክስ አይነት ሰዎች ስልጣን የሚይዙበት መንገድ እንደዚህ በማጭበርበር ነው። ሰዎች ያለፉበትን ለማጀት የሚፈልጉ ሰመኖች መኖራቸውን ስለሚያውቁ እነሱን እንደዚህ እናደርግልሃለን ብለው እነሱን አታለው በእነሱ ትከሻ ላይ በእነሱ ድካምና በእነሱ መስዋዕትነት ስልጣኗን በመጨረሻ የመያዝ አካሄድ ነው። ለዚህ ነው የታሪክ ነሰሲቲ ነው የሚለውን ሙሉ በሙሉ የሚቃረን መልኩ ሶሻሊዝም የሚመጣበት መንገድ ብለው ኮሚኒስት ማኒፌስቶ ብለው ፕላን ኦፍ አክሽን ብለው ቀርጸው የመጡት። ፕላን ኦፍ አክሽኑ ምን ይላል እንግዲህ እንመልከቱ። አሁን ያ የታሪክ ነሰሲቲ ነው የሚለው ተረስቶ ወዴት መጣ? በኮሚኒስት ማኒፌስቶ መግቢያ ላይ የሚከተለውን እናገኛለን። ኢት ኢዝ ሃይ ታይም ዛት ኮሚኒስትስ ሹድ ኦፕንሊ ኢን ዘ ፌስ ኦፍ ዘ ሆል ወርልድ ፐብሊሽ ዜር ቪውስ ዜር ኤምስ ዜር ቴንደንሲስ and meet this nursery tale of the specter of communism with a manifesto of the party itself. ይህ አሁን ነው
ኮሚኒስቶች ሀሳባቸውን፣ እምነታቸውን፣ ግባቸውን መግለጽ አለባቸው፣ መተት መቀስቀስ አለባቸው አሉ። የታሪክ ሶሲቲ የሚለውን ተረሳና ይቀጥላሉ። ዘ ኮሚኒስት ዜርፎር አር ኦን ዘ ዋን ሃንድ ፕራክቲካሊ ዘ ሞስት አድቫንስድ ኤንድ ሪዞሉት ሴክሽን ኦፍ ዘ ወርኪንግ ክላስ ፓርቲስ ኦፍ ኤቭሪ ካንትሪ ዛት ሴክሽን ዊች ፑሽስ ፎርዋርድ ኦል አዘርስ አሉ። አይ ስለሆነ በተጨባጭ እንደምናየው በአንድ በኩል ኮሚኒስቶች በሁሉም ሀገራት ካሉ የሰራተኛው ፓርቲዎች አባላት የቀደሙ ተራማጅ የሆኑና የቆረጡ ሌሎችን ወደፊት የሚገፉ የሰራተኛው ፓርቲ አባላት ናቸው አሉ። ይህ ታሪክ ነሰ ሲተነስቶ አሁን እንዴት ለውጥ እናምጣ ሆነ ኮሚኒስቶች ምን ማድረግ እንዳለባቸው። ኦንዚ ያዘራ እንዳሉ ደግሞ ቲዮሪቲካሊ ኮሚኒስት ማኒፌስቶ ላይ ያለውን ነው የምጠቅሰው። ቲዮሪቲካሊ ዘይ ሃቭ ኦቨር ዘ ግሬት ማስ ኦፍ ዘ ፕሮሌታሪያት አሉ ዘ አድቫንቴጅ ኦፍ ክሊርሊ አንደርስታንዲንግ ዘ ላይን ኦፍ ማርች the conditions and the ultimate general results of the proletariat movement በሌላ በኩል ደግሞ በንድፈ ሐሳብ ደረጃ ኮሙኒስቶች ከአብዛኛው ሰራተኛ በተለየ የጉዞውን አቅጣጫ ያለበትን ሁኔታ በመጨረሻም የሰራተኛው ቅስቀሳ የሚደርስበትን ሁኔታ በግልጽ የተረዱ ናቸው። እና ኮሙኒስቶች መምራት አለብን እንመራው ይሄ ታሪክ ዘሰሂት የሚለውን ማምጣት የምንችለው እኛንን ያወቅ ነው የተለየ ነው አብዛኛው ሰራተኛ አቆም እያሉ ነው እንግዲህ የሚሉት። ስለሆነም ነገሮችን አስበው አውጠንጥነው የሚያውቁት ኮሚኒስቶች ናቸው እያሉ ነው። ሰራተኛው ኑሮ እንዲሻሻል ብቻ ይፈልጋል እንደ እንስሳው። ነገር ግን በየት በኩል ነው ሰራተኛው ኑሮ የሚሻሻል የሚለውን የሚያውቁት እነሱ ብቻ ነው አሉ ኮሚኒስቶች ብቻ። እንዴት ሊያውቁ ቻሉ? እነሱ ያሉት ምንድን ነው? አሁን ያለውን ሁኔታ መርምረን አጥንተን እና ወደፊት ወዴት እንሄዳለን የሚለው መርምረን አቅደን የደረስንበት ነው ያሉት። ማቴሪያል ኮንዲሽን ወሰነልን አይደለም ያሉት። እናም ቀድሞ አእምሮ ሐሳብ ፓሲቭ ነው የቁሳዊ ሁኔታ ነጸብራቅ ሲሆን የነበረውን ትተው የአእምሮን ወሳኝነት ያስቀምጡልን ጀመር። ቁሳዊ ሁኔታ የሚታሰበውን ይወስናል የሚሉትን ትተው ጥቂት ኮሚኒስቶች ብቻ እንደሚያውቁ ይሄም ተመራምሮ አጥንተው እንደደረሱበት አስቀምጡልን። ማለትም ወደፊት ይመጣው እንዴት መምጣት እንዳለበት ታክቲክና ስትራቴጂ ቀርጾ ማለት ነው። ያለውን ሁኔታ አጥንተው ይሄ ነው የታሪክ ነሰሲቲ ነው የሚለው ይሄ ኦብጀክቲቭ የተፈጥሮ ህግ ነው የሚለውን ነው ያሉት ቢሉ ኦኬ እንስማማለን። ልክራቸው ልክ አይደሉም የሚለውን ለጊዜው ትተን ስለዚህ የታሪክ ነሰሲቲ ከሆነ በራሱ ይሄዳል። ነገር ግን አሁን እነሱ የታሪክ ነሰሲቲ የሚለውን ትተው እንዴት ለውጥ እናመጣለን የሚለው ይሄው ስትራቴጂ ይሄው ታክቲኩ በዚህ በዚህ ወደሚል መጡ። የሰዎች ወሳኝ ወደሚሆን የሰዎች ድርጊት የሰዎች ውሳኔ የነሱ ድርጊት ወሳኝ ወደሚሆን በደረጃ ላይ ተመልጥ መጡ ማለት ነው። የታሪክ ነሰሲቲ መሆኑን ተረስተው እና ይቀጥላሉ። ኮሚኒስት ማኒፌስቶ ላይ ምን ይላሉ? ዘ ኢሚዲየት ኤም ኦፍ ዘ ኮሚኒስት ኢዝ ዘ ሴም አዝ ዛት ኦፍ ኦል ዘ አዘር ፕሮሌታሪያት ፓርቲስ ፎርሜሽን ኦፍ ዘ ፕሮሌታሪያት ኢንቱ ኤ ክላስ ፎርሜሽን ኦፍ ዘ ፕሮሌታሪያት ኢንቱ ኤ ክላስ ኦቨርስሮ ኦፍ ዘ ቡርዥዋ ሱፐርማሲ ኮንከስ ኦፍ ፖለቲካል ፓወር ባይ ዘ ፕሮሌታሪያት። የኮሚኒስቶች የቅርብ ጊዜ ዓላማ እና ዕቅድ ከሌሎች የሰራተኛው ፓርቲዎች ጋር ተመሳሳይ ነው አሉ። ወዛደሩን በመደብ ማደራጀት፣ ተመልከቱ እንግዲህ በመደብ ማደራጀት ኮንሸስ የሆነ ስራ፣ የቡርዣውን የበላይነት መደምሰስ፣ በወዛደሩ የፖለቲካ ስልጣንን አሸንፎ መያዝ ነው። ተመልከቱ እንግዲህ የኮሚኒስቶች ዓላማ እና የሰራተኛው ዓላማ አንድ ነው አላሉ ያሉት የሰራተኛው ፓርቲዎች ዓላማ ከኮሚኒስቶች ዓላማ ጋር አንድ ነው ነው ያሉት። የኮሚኒስት የሰራተኞች ፓርቲዎች ይህን ስርዓት ለመደምሰት የሚፈልጉት እኛም አንድ ነው ዓላማችን ያሉት የሰራተኛው ዓላማ አይደለም ያሉት። ስለሆነም ሰራተኛው እነሱ እንደሚያስቡት እያሰበ ነው አላሉም። ቁሳዊ ሁኔታው የሰራተኛውን ሀሳብ እነሱ እንደሚያስቡት አላደረገላቸው። እንዲያውም አንዱ ዓላማቸው ምንድን ነው? ሰራተኛውን በመደብ ማደራጀት ነው የሚል ነው። እንደ አንድ መደብ ለመቀስቀስ እንዲያመቻቸውና የእነሱን ሀሳብ እንዲይዝ ለማድረግ ማደራጀት እንደሚያስፈልገው ተናገሩ። ማቴሪያል ኮንዲሽኑ ሳይሆን የሰዎችን የሰራተኛውን ሀሳብ የሚወስነው እነሱ ሊሞሉት ነው ማለት ነው። እንግዲህ እንደዚህ ነው ትክክለኛው እያሉ የሚያስበውን ሀሳብ ሊነግሩት ነው። ድሮ ካሉት ጋራ በሚቀርብ መልኩ ግን አጭበርባሪዎች ናቸው ብዬ የለ ግድ የላቸውም። እነዚህ በሁሉም ሀገራት ያሉ የሰራተኛ ማህበራት ፓርቲዎች፣ የሰራተኛ ፓርቲዎች የሚሏቸው የትኞቹን ነው? የቡርዣውን ስርዓት መደምሰስ አለበት የሚሉትን ብቻ ይመስላል። የካፒታሊስት ስርዓት ሊደመሰስ ይገባል የሚል አቋም ያልያዘ ሰራተኛ ባልም ሆነ አልሆነ ያ የሰራተኛ ፓርቲ አይደለም ማለት ነው። ከእነሱ ጋር የማይጣጣም
ግን እነዚህ የሰራተኛ ፓርቲ አባላት ያሏቸው አባላቶቹ እነማን ናቸው? ከሰራተኛው መካከል ስንት መቶኛ ነው? አንድ መቶኛ? 10%? ይህንን አይነግሩንም። ከዚህ በተጨማሪ የዚህ ሰራተኛ ፓርቲ አባላትና መሪዎች የሆኑት ሰራተኞች ናቸው ወይስ እንደነ ማርክስ የዩኒቨርሲቲ አስተማሪ፣ እንደ ኤንግልስ ያሉ የፋብሪካ ባለቤቶች ናቸው? ያው እንግዲህ በማድበስበስ ነው ብያለሁ። ነገሮችን በመተንተን ሳይሆን በማድበስበስ ነው ሰዎችን ማታለል የምትችለው። ስለዚህ የተድበሰበሰ ነው የሚሄደው። እነ ማርክስ ይቀጥላሉ። ኢዲ ሴድ ዘ ቲዮሪ ኦፍ ዘ ኮሚኒስትስ ሜይ ቢ ሰምድ አፕ ኢን ዘ ሲንግል ሴንቴንስ አቦሊሽን ኦፍ ፕራይቬት ፕሮፐርቲ። የኮሚኒስቶች ንድፈ ሀሳብ ባጭሩ የግል ሀብትን ማጥፋት ነው አሉ። ይቀጥላሉ። ዘ ኮሚኒስትስ ዲስዴን ቱ ኮንሲል ዜር ቪውስ ኤንድ ኤምስ ዘይ ኦፕንሊ ዲክሌር ዛት ዜር ኢንድስ ካን ቢ አቴንድ ኦንሊ ባይ ዘ ፎርሲብል ኦቨርስሮ ኦፍ ኦል ኤግዚስቲንግ ሶሻል ኮንዲሽንስ ሌት ዘ ሩሊንግ ክላስ ትሬምብል አት ኤ ኮሚኒስቲክ ሪቮሉሽን ዘ ፕሮሌታሪያትስ ሃቭ ነቲንግ ቱ ሉዝ በት ዘር ቼንስ ዘይ ሃቭ ኤ ወርልድ ቱ ዊን አሉ። ኮሚኒስቶች ምኞታቸውና ቅዳቸውን መደበቅ ያሳፍራቸዋል። ዲስዴን ያደርጉታል። አይደብቁም። ፍላጎታችንን የምናሳካው በጉልበት ያለውን ስርዓት በመደምሰስ ነው። ገዢ መደቦች ይንቀጥቀጡ፣ ወዛደሩ ከስንሰሉ በስተቀር የሚያጣው የለም አሉ። ከተደበቁበት የታሪክ ነሰሲቲ ምናምን ከሚለው ወጡና እንደመስሳቸዋለን፣ ደምስሰን እናመጣለን ብለው መቀስቀስ ጀመሩ። ኮሚኒዝም የማይቀር ነው፣ አፍጥነን ልናመጣው አንችልም፣ ታግለን እናዘገየው አንችልም የሚለውን ትተው ኑ የግል ሀብትን ለመደምሰስ እንንቀሳቀስና እንደምስሰው፣ ኑ ተሰባሰቡና እንደምስሰው፣ ይሄ ነው ሀሳባችን ብለው ከተደበቁበት ሼል ወጥተው ይሄ ነው ሀሳባችን ብለው አስቀምጡ። ያ ሁሉ ትንታኔ ማጭበርበር ነው። ማጭበርበር፣ ማጭበርበር፣ ማጭበርበር። እንግዲህ ይሄ ማጭበርበር ድርጊታቸው፣ ተግባራቸው ይቀጥላል። አሁን ለዛሬ በዚሁ አቆምና በሚቀጥለው ፕሮግራሜ ደግሞ ይሄ የማጭበርበር ድርጊታቸውን የሚገልጹትን ሌሎች ነገሮቻቸውን፣ ሌሎች ሀሳቦቻቸውን እገልጻለሁ። ዛሬ በዚሁ አቆማለሁ። አመሰግናለሁ።